ሄይ ጋይስ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ደግሞ እንደዚህ ከመኪና ነው ጉዟችን የምንጀምረው። ዛሬም እንደዚህ ሌላ ቪሎግ ላድርግላችሁ ብያሰብኩኝ። ይሄ አንድ ቪሎግ ይውጣው፣ የተለያዩ ቀኖችን ጨማምሬ ላርገው። ገና እርግጠኛ አይደለሁም እንደ ርዝመቱ መጠን ማለት ነው። ደህና ናችሁ? እንዴት ናችሁ? አለሁላችሁ። እንደምታዩት እችን አጭር የሰመር ዊጌን አውጥቻታለሁ። እቺ በጣም እኔ እንደዚህ አይነት ብሎንድ ጸጉር እንደምወድ ታውቃላችሁ። እና እሷን እስቲ ዛሬ ሰካ ላርጋት እና እንደዚህ ወደ ላይ ከኋላ እንደዚህ አስይዤ ቆንጠጥ አርጌ ለቀቅ አርጊያታለሁ። ዛሬ ሾፒንግ ነው የሚሄደው። ሾፒንግ ግን ከእናቴ ጋር ነው የምንሄደው። አሁን እሷን እስክትመጣ ድረስ እየጠበኳት ነው እና ሾፒንግ እንሄዳለን። እናቴ መግዛት የምትፈልገው ልብስ፣ ጫማ አለ። ስለዚህ እሱን እናገኛለን ብለን ተስፋ እናደርጋለን። ከዛ እኔን ብራንች እንሄድ እያልኳት ነው ግን እሷ ደግሞ መሄድ አልፈለገችም። ስለዚህ እንዴትም ሆኖ ብራንቹን ከሄድንም ይዣችሁ ሄዳለሁ። እዛ ቆንጅዬ ቦታ አለ። በተለይ እዚህ ኢንዲያና ምትኖሩ ሰዎች ካላችሁ ድንገት እሷን ለእናንተም ላስተዋውቃችሁ ብዬ ነው። ከሄድን ሄድን፣ ካልሄድን የምናደርገውን ነገር በሙሉ ዛሬ አሳያችኋለሁ። በድጋሚ የምንሄድበት አንድ ሱቅ አለ። ከዛ በኋላ ሁሉ ነገር ጽፌ ነው የምወጣው እኔ ድንገት እንዳረሳ። ከዛ በኋላ ብራንቹን ከሄድን ሄድን፣ ከዛ የዳቦ ቅመም ያስፈልገኛል። እንደምታውቁት አሁን የራሴን ቤት ልመሰረት ነው። ስለዚህ የዳቦ ቅመም እናቴ ቅመም መሸጫ ሱቅ አለ እዚህ፣ እና የተለያዩ ቅመሞች እዛም ያሉትን አሳያቸዋል። ምክንያቱም በተለይ ኢትዮጵያ ሆናችሁ የምታዩኝ ተከታታዮቼ ማለት ነው፣ እዛ ሀገር ያስቃል። አንዳንድ ጊዜ እዚህ ሀገር የሚኖሩ ሰዎች ፈረንጆቹ ማለት ነው፣ ኢትዮጵያ ድንች አለ ወይ ብሎ ይጠይቃሉ። ማለት ድንች አለ፣ ቲማቲም አለ ብሎ የሚጠይቁ ሰዎች አሉ። እዛ ኢትዮጵያ ደግሞ አንዳንዱ ሰው እዚህ ሀገር ቅመም ምንም የሌለ ይመስለዋል። እና የሌለ ይመስለው ስላችሁ አላ ኢትዮጵያ የሚገኝ ነገር እዚህ የማይገኝ ይመስላችኋል። እዚህ ሀገር ደግሞ ያሉ ሰዎች ኢትዮጵያ ምንም ነገር የሌለ ይመስላቸዋል። ለምንም ስለዚህ ቅመም እኔ የዳቦ ቅመም ያስፈልገኝ። ዳቦ በጣም ነው የምወደው፣ መጋገር በጣም ነው የምወደው። ጥቁር አዝሙድ ለምሳሌ፣ ጥቁር አዝሙድ ጥርት ያለ ጥቁር አዝሙድ ይሸጣል በፌስታል ተደርጎ። እሱን በሙሉ ለምንም እናቴ የሚያስፈልገኝን ነገር በሙሉ አብረን ከዛ ሱቅ እንገዛለን። ከዛ ደግሞ የኮስኮ ደግሞ ኮስኮ የሚባል ይሄ ትልቁ ሱቅ አለ አይደለ? ውጅ ሊወልቅ ነው። ከዛም ደግሞ እኔ የኮስኮ ሜምበርሺፕ አይደለም እስከዛሬ ድረስ ያው በእናትና በአባቴ ነበር የምጠቀመው። አሁን ግን የራሴ ሜምበርሺፕ ያስፈልገኛል። ስለዚህ የኮስኮ ሜምበርሺፕ አወጣለሁ። ከዛ ደግሞ የጸጉር ቤት ይሄ የጸጉር ቅባቶች ወዘተ መሸጫ፣ እዛ ቅባቶችም እንገዛለን። በተለይ እዚህ ኢትዮጵያ የሚስማማቸው ጸጉሮች አሉና እዛ ለምናውቃቸው ሰዎች እናቴ አንዳንድ ጊዜ ቅባት ትልክላቸዋለች። በጣም ቆንጆ ቅባቶች አሉ እና እነሱን እንገዛለን። እኔም የሚያስፈልገኝ ስፕሬዎች አሉ፣ እነሱን እንገዛለው። ከዛ የቅንድብ አይብራዊን ቲንት እደረጋለሁ። ስለዚህ እሱ እናቴ ምንም ቲንት ሄደን ለአንድ 3-4 ሳምንት ስለሚቆይ ቲንት ለመደረግ እቅዳለን። የዛሬ እቅድ ይሄ ነው። እንደነገርኳችሁ ብዙ ሳላወራ የእውነት መንቀሳቀስ እንጀምር። በጣም በጣም ሙቀት ነው ዛሬ፣ በጣም ኃይለኛ ሙቀት አለ። ስለዚህ እቺን ነጭ ሸሚዝ ባለፈው ለታ ከፋሽ ኖቫ ያሳየኋችሁ ነጭ ሸሚዝ ናት። እቺን ይሄንን ሰመር በሙሉ ስፕሪንግ ሰመር በጣም ነው የምጠቀማት፣ በጣም ብዙ አረጋት አለው። ስለዚህ እቺን አድርጌ ብሎን ጸጉሬን አድርጌ ልናመራ ነው። የምገዛቸው ነገሮች ካሉ ሊንክ ማድረግ የምችላቸው ነገሮች በሙሉ ሊንክ አደርግላችኋለሁ። ለምንም ቪዲዮን የምትወዱት ከሆነ ቪሎጎች የምትወዱት ከሆነ ላይክ ስጡት፣ ንገሩኝ ኮመንታችሁን ከታች። አሁን ለምንም እዛ ሱቁ ደግሞ ስደርስ ቪሎጌን ቀጥልላችኋለሁ። እሺ ጋይስ፣ አሁን እዚህ ሾፒንግ ሴንተር ውስጥ ደርሰናል። ያን ያህል ጊዜ አይደለም፣ ያው ቀኑ እንትን ስለሆነ ግን ቀጥታ ሱቅ ውስጥ ገብተን እናሳያችኋለን። ትንሽ ሙዚቃ ስላለ ከላይ የሚሰማችሁ አይመስለኝም። ይኸውላችሁ አሪፍ ሰዓት ነው የመጣ ነው፣ ፕራይቬት ሾፒንግ ኖሮ አንቺ ደግሞ 100% 110% ጆሬ ላይ ሀሌን እያወራሁ ለምን እዚያው ደግሞ ቀሚስ እንገዛን የመጣ ነው። እንደነገርኳችሁ እስቲ የምናገኘውን አብረን መተር ወረዲኔ ብዙ ነገሮች እንገዝቻለሁ እዚህ ቦርዳ ውስጥ እንደምታዩት። ይቼን የምም ጎራ ብዬ ነበር። አሁን ደግሞ የቀሚሱ ታገነን እንግዲህ ጥሩ ነገር እናገኘን ብዬ አስባለሁ። ምርጥ ጫማ ያገኘ ነው፣ ሁለት ጫማ ገዝቻለሁ።
ግን እንደሆነ ትላለች ኳሊቲ ትላለች ኦኬ ያንቺን ቀሚስ ፍላጋ እንደዛ ነው ሱቁ ደስ ይላል በዚህ ቀን ስለመጣን አሪፍ ቀን ነው ጸጥ ያለ ረጋ ያለ የሾፒንግ ኤክስፒሪየንስ ሶቹ አናምሩም የፕሮሞቹ እነዚህ ነይ ማም አታምር ታምራለች በጣም ታምራለች እቺን ታረጋት እንዴ ከየት ቀጠኝ ዋው እቺ ራሱ ስታምር በጣም ያምራል ከለራቸው ሁሉ ሲያማምር በጣም ያምራል ግን ይሄ የፕሮም ነው እንዴ ፕሮም ብሎ ምናላለ እኔ ከላይ ተስማማኝ በጣም ያምራል እሺ ጋይስ አሁን እኮ እዚህ ልብስ መለኪያ ክፍል ውስጥ ሆነን ማለት ነው ብሎግ ማድረጌን እንዳረሳ በመሃል እየመጣሁ እንደዚህ አወራችኋለሁ ግን የእውነት ፍለጋ ላይ ስለሆነ አንዳንድ ጊዜ አይመችም ለምን ምርጥ ቀሚሱን አግኝተናል የፈለግነውን እኔም ጫማዎች ቅድም ነግራቸው ለጫማዎች ገዝቻለሁ ገና ሾፒንጋችን መጀመሩ ነው ልበል ብዙ ሌላ ምን ይደባቸው ቦታዎች አሉ ለምን ምርጥ ቀሚሶች አሉ እዚህ ሱቅ ሜሲስ ነው በነገራችን ላይ መጣ ነው እና የፕሮም ቀሚሶች ነው ቅድም አሳይቻችኋለሁ የመጨረሻ ሚፋሽ ቀሚሶች አሉ በጣም የሚያምሩ ከለራቸው በቃ ወቅቱ የውበት ወቅት ነው አሁን ይሄ ቀሚስ አያምርም ተመልከቱት ከለሩ ምን ማለት ነው ለምኑ ደግሞ ስወጣ ሀይላቸዋል ዛሬ ያረኩት ሱሪ የፋሽኖቫ ሱሪ ነው ማለት ነው ባለፈው ታሳይቻችኋለሁ እና ቁልፉ ለካ እንደዚህ ግራ እንደሚያጋባ አላወቅኩም ነበር እኔ ቁልፉ ለየት ያለ ነው ቪዲዮን ካላያችሁ ሄዳችሁ ተመልከቱ ከዛ እህቴ በቪዲዮ ኮል እያደረግን አያችሁ እና ቁልፉ የሱሪሽ ቁልፍ ክፍት ነው ለብላ ግራ ከፋን ነበረ ለምን ሾፒንጋችንን ጨረስን ሁለታችንም እጃችን ሊወልቅ ነው ብዙ ነገር አገኘን በጣም በጣም ሰክሰስፉል ነው ገና ግን አላቆመም ስለዚህ አሁን ደግሞ ወደ ሌላ ጫማ ቤቶች ልንሄድ ነው እውነት እኔ በቃ ዛሬ ጸልየን ወጣ ነው ምክንያቱም ጊዜ የለንም ያን ያህል እየዞርንም አቃጠል አንፈልግም እግዚአብሔር ሆይ አለም ያስፈልጋን ነገር ስጠን ብለን ነበር የወጣ ነው አግኝተናል አይደለ ደስተኛ ነን በጣም አዎ ስለዚህ ወደሚቀጥለው ቦታችን ደግሞ ስንሄድ አብረን እንጓዝ አሳያቸዋለሁ ማለት ነው ዛሬም እንደዚህ ፀሐያማ ቀን ነው በጣም ቆንጆ ደግሞ ሱፐር ማርኬት ነገር መጣን ቅመማ ቅመም ለመግዛት አላልኳችሁ ቲማቲሙ አያምርም ትንሽ ግን እንትን ብሎ ቀይ ስር በድንች ያ ጣፍጣል ነጭ ሽንኩርት ትፈልጋለች ማማ አለን ስኳር ድንችም አለ ሌላ ምንድን ነው እንግዛ አንድ ሁለት እንግዛ አንድ ሁለት እንግዛ ሽንኩራ አንበላም ወይ ያው የተለየ ነው ይሄ ያው ቅመም እዚህ ጋር ነው የዳቦ ቅመም ሌላ እንትኑ ጋ ኦኬ ግን የወላችሁ የቅመም አይነት ይሄ በርበሬና ቃሪያ ይሄ በሙሉ የደረቀ እንትን ቀረፋ ሁሉ ነገር አለ ይሄ በትንሹ እኛ ትልቅ ነው የምንፈልገው የቃሪያ አይነት እነዚህ ይሄ ስኮች ቦኔት እንዴት እንደሚያቃጥል ይሄ ለስንግ እናቴ ስንግ የኮሪያን እንትን ነው ለስንግ አይሆንም ይሄን ግዛና እሺ ስለዚህ ጥቁር አስሙድም አግኝተናል ይኸው በርበሬ በሙሉ አለ እንደምታዩት ስለዚህ ፀሐዬ ያለ ይመስላል ፀሐዬ እንትን ኩሚን ይሄ ምንድን ነው ይሄንን ነጭ አዝሙድ ይሄንን ዳቦ ቅመም ለምናስገባው ነው እኛ
ይሄንንም ተስተና ጨመርች ድዱቄት እናፋት ለምን ስለሆነ ይሄንን አንድ አረንጓዴውን አንድ ከዚህ ሲናም ይሄን ቀረፋም ያዝን ሁለቱን ልጅ ነው ያዝን ሁለት ይበቃና ወይ የኢትዮጵያን ስፓይስ ሽሮ አይ ሽሮ ይሄ ይታያችኋል ሽሮ እቺ 200 ግራሙ 430 ሽሮ ታምያለሽ ከለሩ ግን አሪፍ ነው እንደነገርኳችሁ ቅመማ ቅመሞች ልንገዛ እዚህ መተን ነበር እዚህ ሱቅ መተናል ሳራ ጋ ይባላል ሳራ ጋ ነው ሴራ ጋ ይሆን ምን ብሎ ፕሮናውንስ እንደሚያደርጉት አላውቅም ሳራ ብለን ነው የምንጠራት እና የየአገሩ እንትና አለ አሁን የሽሮ ዱቄቱላ አግኝተን ነበረ 200 ግራሙ 4 ብር ከ30 አስቡ እንግዲህ ነው ሌላም ደው ከዚህ እንገዛ ዝም ብለን እኔና እዚህ አሁን የምናልፍበት መንገዱ የጃፓን እንትን ነው ነው የጃፓን በሙሉ ምግብ ደግሞ አለ እዚህ በነገራችን ላይ ይሄ ኢንስታንት ኑድል የምትበሉ ሰዎች ካላችሁ እንዳትበሉ ምክንያቱም በጣም መጥፎ ነው ለጤና እና እቃም አለ እዚህ በነገራችን ላይ የእቃ አይነት አለ ሸክሎቹን እናሳያቸው ሸክሎቹን የኢትዮጵያ ድስትና እንትን የሚመስሉ ሸክላዎች አሉ እነሱን እናሳያችሁ እራሱ ሲያምር እነዚህ ራሱ ለቆት እኒ ኪዩት ናቸው በጣም እንትን ያውልሽ ሸክላ ግን አዎ ሸክላ ናት የድስት አይነት በቃ የሌለ ነገር የለም እዚህ ሱቅ እና እንወደዋለን ብዙ እንገዛለን እንዳልኳችሁ በተለይ ቅመማ ቅመሞች በሙሉ ጽድት ያለ ደግሞ ጥርት ያለ ነገር ነው የምታገኙት እና በዛ ምክንያት ወይ ማማዬ የቡና ረከቦት ትፈልገታለሽ? ያት ባለፈው ከኢትዮጵያ እንደነት በሸክላ ገዝቼ ነበር ለሸክላ እቺ ይኸውልሽ ትንሽ የረከቦት 10 ብር ብርስን 10 ዶላር ኦኬ የሸክላ አይነት ይሄ ድንጋይ እኮ ነው ድንጋይ እኔም የሸክላ ድስቶች አብዛኞቹ እነዚህ የኮሪያን ኪምቺ ምናምን ሲሰሩ ሙቀጫ ደግሞ ይሄ ግን አብዛኛው ያው የቀመም ሙቀጫ ጥሩ ነው ይኸውላችሁ ሙቀጫ በትልቁ ይኸው የሌለ የለም እዚህ ማገር ልላችሁ ነው እና አንቺ ክብደቱ ርበሉ እንዳያችሁት እንግዲህ ቅመሙ ሱቅ ያለው ነገር በሙሉ አሳይቻችኋለሁ እኛ የፈለግነውን ነገር አንስተናል እንደውም እናቴውን ጥሩ ሀሳብ እናመጣች ራሴ በኋላ እቀላቅለዋለሁ አሁን ቅመሙ ከመፍጨት አይደለ አዎ ስለዚህ ድም ብላሉን ሞቅ ሞቅ አርጎ ፈሽቶ ቅልቅል እያንዳንዱ ቅመም ቀላቅዬ የራሴን የዳቦ ቅመም ሰራለሁ ማለት ነው ለምኑ የዛሬን ቪዲዮ ትንሽ እውነት ለመናገር አሁን ሰዓቱ ሳናስበው በጣም ሄደና የፈለግነውን ሁሉ አልሄድንም ጉዟችን ይቀጥላል ነገር ግን ይህን ቪዲዮ እዚህ ጋር አላቆመው ብያሰብኩኝ ምክንያቱም የምናደርገው ነገር ላይ ፎከስ አድርገን የበለጠ እንድንሰራ ለምን ስላያችሁ አመሰግናለሁ ትንሽም ቢሆን እንደዚህ አብራችሁን ወጣችሁ ዞር ዞር ማለት ጥሩ ነው ብያስባለሁ የገዛኋቸው ነገሮች ጫማዎቹን ለብቻ ራሱን የቻለ ጫማ ቪዲዮ
እለጥፍላችኋለሁ ስለዚህ እሱ ላይ ታዩታላችሁ የምትሻ ቆንጆ ነገሮች ነገኘውትኝ ማሳይት ምችላችሁ ነገሮች ያንዳንዱ ሰሞኑን ታያችኋላችሁ አለበለዚያ ግን በሚመጣው እስከምንገናኝ ድረስ ቻው ለዛሬ ዲቦራ ነኝ እናንተ ጋር እንደዚህ አይነት ቅመም መሸጫ ሱቅ አለ ወይ የት ሀገር ነው የምትኖሩት የምትኖሩበትስ እንደዚህ አይነት ሱቅ አለ ወይ የሚለውን ታች ኮመንት ላይ ጻፉልኝ እና የሱቁንም ስም ለመሰለሽ አንዳንድ ሱቁም ይቸገራል ገባሽ አሁንኛ እዚ አሜሪካ እንደነገርኳችሁ እዛ ኢንዲያና ሳራ ጋር ይባላል ድንገት ማታቁ ሰዎች ሳራ ጋር ብላችሁ ፈልጋችሁ ማግኘት ትችላላችሁ እናንተ አገርስ እንደዚህ አይነት ሱቅ አለ ወይ ስሙስ ማን ነው የሚለውን ታች ጻፉና ሌሎች ሰዎችም አይተው ሊጠቀሙ ይችላሉ ማለት ነው በርጋሚቹ